سلام تنا استلنا تكبراتشو هي يوها ميديا بيت سبوتشن دمن سنبتات شوال بيوها ميديا يتلاقي بيت سبوي ما هبراوي يلتنا كنا يلتنا داس تاريخ وتشن ودنا نطول تكبراتش تمل كاتشوتشن دمن ندرس تاوكال زاريم عند تاريخ زن الله شو متنا بيوها ميديا تود داجو برنامج وش ما كاكل عند عندنا أو كاغرو يود تاي ميلو برنامج تشن دوني تاوكال كاغرو يود تاي ميلو برنامج تشن نيزن عند كاغرو تنا اللي مجمعنا عند ما درس تشن يوني تبى برو تعربي مريت دبي دوني تاوكال زي دبي كجمنتان بوهالا عندي عندي سلك تدول لن قلت قادني يا موجوش نين بتأم بزوس كاي بزوم مكران أصل فنال بتأم يميجر ما تشو قلت تاچنم سرات تاچنم لك أن سنوتا عند تاچن الجلاي أم اسمه تور بتشان بر يعني أم اسمه تورم بل تنشر سانونا برا هيوت تعلم مودا مالتهم درسان برا زاريجن كبزوس كاي كبزوم مكرا كبزول فات بوهالا جن بتأم بميجر مهنيتا የኢትዮጵያውያን የሆነ ሬስቶራንት ባለቤት ለመሆን ይችላል ብለው ደወሉልን በጣም የሚገርመው ደግሞ የሚከፈተው ዛሬ ነው ስለዚህ እንግዲህ እኛ ምድለኞች ነን በሚከፈትበት ቀን እንዳጋጣሚ ለማግኘት ይችላል ማለት ነው እስኪ እንሄዳለን እነዚህ ልጆች እንዴት ነው የራሳቸው ሬስቶራንት ሊኖራቸው የቻለበት መንገዱ እንዴት ነበር የሚለውን ደግሞ ከራሳቸው አንደበት እንድትከታተሉ ጋብዛችኋለሁ አሁን ወደዛ እንሄዳለን እኔ አለምሰገድ ታደሰ ነኝ አብራችሁን ቆዩ ስንወጣ 500 ድራም ነበር የሷ ነው እሱ ወይኔ በጣም ይጨንቀ ነበር በጣም ተጨንቀ እስኪ በቃ እንጾም ጾም ጸሎት ምናምን ነገር እንያዛለች ማለት ነው እሺ በቃ እኛ ቤት በጣም ነበር ጾም ጸሎት ምን ጸልየው እሷም ትሰግዳለች እኔም ጸልያለሁ የመጀመሪያ ቀን ጾምን ሁለተኛው ቀን ላይ በቃ ነገሮች በራሳቸው መጡ እና ለፈጣሪ እቃ ያለው ቤት ቢያዘጋጅልን ብለን ከሊፍት እየወረድን ነው ያወራነው ወዲያው በቃ እንዴ በሁለተኛው ቀን ብለን እስኪ ገርመን ለኛ እንኳን ላይሰንስ ነው እንደ ሰው መንዳት ነው በቃ ሁሉ ነገር መኪና ነው ምን ለኔስ ባጭር ጊዜ ውስጥ ሰጥቶ አሳይቶናል አላህ ይረዳን ይሆነልን ያለው ለኛ ብልጠት ለኛ ችሎታ ምንም ይሆነልን ነገር የለም እንደ ብልጥ እንደመሆን ቢሆን ኖሮ ያንን ብር ይመጣት ይችላል ነበር ግን ፈጣሪ በባዶ መስራት እንደሚችልና እሱን ብቻ መታመን እንዳለብን ያሳየናል አላህ አይለያችሁ አንድ ያርጋችሁ እንዴት ናችሁ? አልሐምዱሊላህ ሰላም ናችሁ? አልሐምዱሊላህ በጣም ደስ ይላል እንኳን ተገናኘን በጣም ደስ ብሎናል ስለመጣን ቤታችሁ ደስ በሚል ሁኔታም ስለተቀበላችሁን እናመሰግናለን ስለተጠራችሁ ላገኘናችሁ በጣም ደስተኛለሁ እንተዋወቅስኪ ሰዓዳ ደም ባላለሁ እንግዲህ እዚህ ያለሁት ዱባይ ከመጣሁኝ ኦልሞስት 2010 ላይ ነው የመጣሁት 6 አመት ምናምን ሆኖኛል ግን መሀል ላይ ኮሮና ላይ አንድ ጊዜ ይጃለሁ ይጀምርቻለሁ ከዛ በኋላ እዚህ ነኝ ያለሁት እዚህ ነኝ ያለሽ እሺ እኔ ሳራ ተሾመን ባላለሁ ዱባይ ከመጣሁን 8 አመት ሆኖኛል 2016 በፈረንጆቹ ነው የመጣሁት እስካሁን ማለትኩም አሊስም አንቺ ማለትኩም አዎ መቼ ነው የሚደቅድ ያለሽ በቅርቡ ይሄዳል በያስፋል አዎ ነው ያየሽ ይሻላል እሺ በጣም እናመሰግናለን እንግዲህ ዛሬ ተገናኘነው ከዱባይ ትንሽ ያንድ የ40 ደቂቃ መንገድ አጅማል አጅማል ይባል ሰፈር አጅማል የሚባል ሰፈር ላይ ኢትዮጵያውያን ሬስቶራንትን ከፍታችሁ ነውና በጣም ደስ ይላል እስቲ ወደዛ ከመግባቴ በፊት እንደው ትንሽ ነገር ብናወራ ደስ ይለኛል ከሀገር ቤት ወደዚህ መጣሽበት ነገር ትነግሪኝ ሁለታችሁ በየተራብት ነው ብሪ በጣም ደስ ይለኛል
ያው ከሀገር ቤት ወደዚህ እንግዲህ ያው ማንም ሰው የተሻለ ነገር ፈልጎ ነው የሚመጣው። ያው ግልጽ ነው፣ ምንም ጥያቄ የለውም። ማለት ያው የተሻለ ነገር ፈልገን ነው የምንመጣው። ያው እዚህ መጥተህ ሰርተህ የሆነ ነገር አድርጌ ለቤተሰብ ለራሴ ብለህ ነው የምትመጣው። እንደዛ ብዬ ነው እኔም እንደማንኛውም ሰው ወደ ስደት የመጣሁት። አልሐምዱሊላህ አለው እስካሁን። ኢንሻአላህ ወደፊትም ደግሞ እስኪ እናያለን የሚሆነው። ብቻ አልሐምዱሊላህ ግን መጥፎ የሚባል ነገር አላጋጠመኝም። ያኔ መጥፎ መዳም፣ መጥፎ አይነት መንገድ አላጋጠመኝም። አልሐምዱሊላህ አለው እስካሁን። እንዴት ነበረ ላይክ? አሁን እንግዲህ ቀላል አይመስለኝም መቼም የራስን ነገር መክፈት። ትራንዚሽኑ እንዴት ነበረ? ይሄ የሄድሽበት መንገድ ሁሉ ነገር አልጋ ባልጋ ሆኖ ቀጥታ ወደዚህ ነገር የደረሳችሁት እንዴት? በሱ አይደለም፣ ምንም ነገር አልጋ ባልጋ አይሆንም። እንኳን የሰው ሀገር ኢትዮጵያ እንኳን ሆና የሆነ ነገር ስታስብ ስቴፕ ባይ ስቴፕ ነው ሁሉም ነገር የሚሄደው። መንገድ አለው፣ ድካም አለው፣ መውደቅ መነሳት ይኖረዋል፣ ምንም ጥያቄ የለውም። የሰው ሀገር ሲሆን ደግሞ የበለጠ እጥፍ ነው የሚሆነው። ያው እኛ እንግዲህ አልሐምዱሊላህ ለመልካም ነገሮች ብቻ በመልካም ነው እስካሁን ድረስ ያሉት። የምናስበው ነገር እያደረግን ያለው ነገር ያኔ አላህ እየረዳን ነው እየሆነልን ያለው። በእኛ ብልጠት በእኛ ችሎታ ምንም የሆነልን ነገር የለም። በእርግጠኝነት ከግንኙነታችን ጀምሮ ከእህትነታችን ጀምሮ ማለት በዚህ ደረጃ እኔ እንጃ ይኖራል ብዬ አላስብም። እና ያው አልሐምዱሊላህ እሱ እየረዳን እዚህ ደርሰናል። በጣም ጥሩ። ወደ አንቺ ልምጣ ሳራ። እንግዲህ 8 ዓመት አንዴም ደግሞ አንቺ ደግሞ ጭራሽ ወደ ሀገርሽ አልተመለሽም እና እንዴት ነበር ያ 8 ዓመት ቆይታ? እንግዲህ አሁን በመጨረሻ መቼም ደስ በሚል ሁኔታ እዚያው የራሳችሁን ነገር እየሰራችሁ ነው ያገኘኋችሁ እና እንዴት ነበር ግን ሂደቱ? እንዴት ነበር? እንዴት ወጣሽ? መጀመሪያ ሀሳቡ እንዴት መጣልሽ? ያው እንደ ማንኛውም ሰው መርቼ ሰርቼ የራሴን ላይፍ ለመቀየር ነበር የመጣሁት። መጥቼ ስመጣ ኦልሬዲ አረብ ቤት ነው የገባሁት። እዛ ቤት 6 ወር ሰራው። ከዛ ወዲያ አልተስማማሙ ነበረ ከሰዎቹ ጋር። ወደ ቢሮ ተመለስ። ያው ወደ ቢሮ ስመለስ አበሻ ነበረች እና እሷ ጋር የመስራት እድል አገኘው። እዛው ቢሮ ውስጥ የመስራት እድል አገኘው። እሷ ጋር ለ4 ዓመት ሰራው። ከዛ በኋላ ያው የራሴን በራሴ መስራት ፈለግኩና ከሳዳ ጋም የዛን ጊዜ ነበር የተገናኘ ነው። ያው የራሳችንን አንድ ብለን ጀመርን። እዚህ ደርሰናል። እስኪ የመጀመሪያ ትውውቃችሁን እናንሳ። መቼ ነበር የተገናኛችሁት? በምን አጋጣሚ ነበር የተዋወቃችሁት? ያው የተዋወቅነው እኔ የመጣሁበት ቢሮ እና እሷ የመጣችበት ቢሮ አንድ ነው። እሷ ስትመጣ እኔ እዛ ቢሮ ውስጥ ነበር የምሰራው። 1 ዓመት ሄደች አረብ የሰራች። ከዛ ወደ ተመልሳ ስትመጣ ከሀውስሜት ስራ ውጪ ቢሮ ላይ መስራት የተሻለ ሌላ ስራ መስራት ፈለገች እና አሰሪን ስጠይቃት በቃ ከኛ ጋር ትሰሪያለሽ ምናምን ብላለቻት። በዛው ነው የተገናኘ ነው። እንግዲህ የዛሬ 4 ዓመት አካባቢ ማለት ነው። የዛሬ 2 ዓመት አብረን መስራት አብረን መሆን የጀመረ የዛሬ 2 ዓመት ነው የተገናኘ ነው። ግን የዛሬ 3 ዓመት ምናምን ሰ ከዛ በፊት 1 ዓመት ሰርተሻል። የዛሬ 3 ዓመት ምናምን የተገናኘ ነው። ተመልሰን ስትመጣም የሆንም ነበርኩ እዛው። ከዛ እንዲህ ስናወራ ምናምን ነገር ያኔ ሀሳባችን ተቀራራቢ ነው እና ለምን አንድ ላይ አንሰራም ያኔ በቃ በሚለው ሀሳብ የራሳችንን ጀመርን። የት ጀመራችሁ መጀመሪያ? ያው የሀውስሜድ ኦፊስ ነበረ እኔ እዛ ተቀጥሬ የምሰራው። ስለ ስራውም ስለማቅ የራሳችንን ብንጀምር ያኔ የተሻለ ነገር እናገኛለን ብለን አሰብን። ከዛ ወጣ ያንን ስራ ነው እየሰራ ነው ማለት ነው። እዚህ እስከምንደርስ ድረስ ሀውስሜድ እናመጣለን ከኢትዮጵያ ኦፊስ አለ፣ ያኔ ስራ እናስገባለን። በዛ ስራ ነው እንትን ያለው ማለት ነው። ተዳደሩት ወስ ነው። አሁንም ይህን ስራ እየሰራችሁ? አሁንም እየሰራ ነው። እሺ፣ ወደ ይሄ ሀሳብስ እንዴት መጣ? እንግዲህ አሁን በጣም ተቃራኒ ነው ያኛውና ይሄ በጣም ተቃራኒ ነው። ይሄኛው ሀሳብ እንዴት መጣላችሁ? ያው አንድ ላይ ነው የምንኖረው፣ አንድ ስራ ነው የምንሰራው። እንደ እህትናማቾች ተማምነን ያኔ በቃ እህትናማቾች በለን እና እህቴ እያለች እየሰማት እህቴ ነው የምንባባለው እና አንድ ኦፊስ ውስጥ 2 ሰው መስራት አይችልም። ያኔ እዛ ቢሮ ውስጥ መቀመጥ የሚችለው 1 ሰው ብቻ ነው። እኔ እዛ ስቀመጥ እሷ ቤት ትቀመጣለች። ቤት ከምትቀመጥ ሌላ ስራ ያኔ ብንፈጥርና እሷም የምትሰራበት ያኔ በቃ 2 ስራ ብንሰራ የተሻለ ነገር እናገኛለን ብለን ይህን ሀሳብ ያሰብነው። ኦልሬዲ ካሰብን 1 ዓመት ሆኖናል። እንግዲህ እግዚአብሔር ፈቃድ ሆኖ ደግሞ አሁን ያው አሳክተነዋል። አንዳንዴ እኛ የምናውቀው ለሌላ ሰው ብንነግረው ማይመስል መንገድ መተናል።
ማለት እንዴ የቀለደሽ እንዴ ታሽፋለች እንዴ የሚያስብል አይነት መንገድ መተናል። ሰው ቤት 15 ቀን አርፈናል። ሰው ቤት ተቀምጠናል። ሰው ቤት ተቀምጠን ከዛ በኋላ እንደገና ቤት መከራየት፣ እዚህ ሀገር ቤት ለመከራየት በራስ ቼክ ያስፈልጋል። ፕሮሰስ አለው ያንዳንዱ ነገር ማረግ። ያኔ ብዙ ነው እንትን ያስከፍልሃል። እንዴ ዝም ብለህ ቤት መከራየት አትችልም። ቼክ አስይዘህ ነው ቤት የምትከራየው። እስከምትለቅ ድረስ ያ ቼክ ይቀመጣል። ፕሮሰስ ነበረው። ያንን መንገድ እዚህ ለመድረስ ፕሮሰስ ነበረው። ያንን ፕሮሰስ አልፈን ነው እዚህ ጋር ያለ ነው። ሰው ቤት እስከመቀመጥ አልፎ እናመሰግናለን። እዚህ አጋጣሚ ቴንክ ዩ። ራሱን ያውቃል። አላህ ይስጥልን። ቴንክ ዩ ሶ ማች። ይህንን ኢንተርቪው ከሰማው እናመሰግናለን። 15 ቀን ወይ አይደል ሰው ቤት ተቀምጠናል። ሌላም ጓደኛችንን ጨምረን አንድ ላይ ተቀምጠናል። እናመሰግናለን። ከዛም የራሳችን ቤት ስቱዲዮ ቤት ውስጥ መኖር ጀመርን። ከዛም ባለ አንድ መኝታ እንዲህ እያለ ነው ነገሮች ስቴፕ ባይ ስቴፕ ነው እዚህ ጋር የደረሱት እንጂ በአንድ ጊዜ ተነስቶ ማንም ሰው እንደዛ ሊሆን አይችልም። በጭራሽ ደስም ይላል ብዬ አላስብም። አይልም። እኛ እያንዳንዱ ነገር ሴሌብሬት አድርገን ነው የምናሳልፈው። ብታይ ብዙ ፋይል ስልካችን ላይ የሆነ ቦታ ላይ ብናሳይ እያንዳንዱን ነገር በጣም በትልቁ ነው። ለሰው እኮ በጣም ትንሽ ነው። ላይሰንስ መያዝ ሊሆን ይችላል፣ የድራይቪንግ ላይሰንስ፣ መኪና መግዛት ሊሆን ይችላል፣ የሆነ ነገር መክፈት ሊሆን ይችላል። ለሌላ ሰው ኢትስ ሲምፕል በቃ አዲ ችግር የለውም ኖርማል። ለእኛ ግን በምን መልኩ እንደመጣ ስለምናውቀው በጣም ደስ ብሎን ደስተኛ ሆነን ነው። በጣም አሁን እነዚህን አሁን ያልሽኝ ነገሮች አድርጋቸዋል እና እንደዛ ነው የመጣ ነው። እያንዳንዱን ነገር ድራይቪንግ ጀምራ ነበር፣ ከዛ ስትወጣ ተቋረጠ፣ ከዛ ጀመረች፣ ጨረሰች። ቢሮ ውስጥ በትልቁ አከበር እንደዚህ ፊኛ አድርገን እነ ጓደኞቻችን ተሰብስበው ምናምን ባሪፉ። መኪናም ስንገዛ እንደዛው ማለት በቃ እያንዳንዱን ነገር በራሳችን ነው። ማንም ምንም አድርጎልን አይደለም። ከአላህ ውጪ እንትና እንደዚህ ብለን ያልነው ሰው የለም። ግን ይሄን ብናደርገው አይ ይሄኛው ይቀድማል ኖ ያንቺ ይቀድማል። ኢድ ረመዳን ሲደርስ እኔ ኢትዮጵያ ሁለት ልጆች አሉኝ። እሷ ናት የምታስብላቸው ማለት ማድረግ እኔ እንኳን ችላ ብል ኖ ነው የምትለው ማለት እንዲህ እንደ ፓርትነር አይደለም የምንኖረው፣ እንደ እህትና እህት እንደ ፓርትነር ኖረን አናውቅም፣ አንኖርም በወደፊትም። ረመዳን ቴምር መላክ ካለበት የሆነ ነገር መደረግ ካለበት እሷን ያስጨንቃታል እንጂ እኔን አያስጨንቀኝም። እኔ ችግር የለውም ተያቸው ምናምን ልል ብችል እንኳን አታደርገው። ፋሲካ ሲመጣ የሆነ ነገር ሲመጣ ደግሞ እንዳትረሺ፣ እንደዚህ እናድርግ፣ ቀኑ ደርሷል። አይዞሽ፣ ለምን የምታለቅሽ? አይዞሽ። አንዳንዴ ጎበዞች እናንተ እኮ ጎብዛችሁ አለ እዚህ በብዙ መልኩ ነው እኮ እናንተ። ባይገርመኛ እዛ ቤት ስንኖር እንግዲህ የእሷ ሰሪ ጋር ነው አይደል? እኔ አረብ ቤት አንድ አመት ሰርቼ መጥቼ ደከመኝና በቃ በአረብ ቤት መስራት አልፈልግም የተሻለ ነገር ፈለግኩኝ ስላት እኔ ጋር ትሰሪያለሽ አለችኝ ማለት ነው። ከዛ እሺ ብዬ ያው እሷና እኔ በአንድ አሰሪ ስር ልንሰራ ማለት ነው እና ፕላን እናደርግ ነበር። በጣም ስቲል የሚገርመኝ ያኔ አንዳንዴ ንጹህ ከሆንክ ምንም ነገር አትሆንም ይመስለኛል። አላውቅም እናስባለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እንቀይራለን። በቃ የተማሩ እንደዚህ ልጆችን አምጥተን ኢትዮጵያ ከኢትዮጵያ የሚመጡ ልጆችን ግራ እንዳይጋቡ አረብ ቤት ሄደው አያውቁም እንዳይባሉ አሰልጥነን ስራ እናስገባለን። ለማንም አይደለም ለአሰሪያችን ነው የተሻለ ነው። እኛ ከደሞዛችን ያለፈ ምንም ነገር አና ግን በቃ በንጹህነት እንዲህ ነበር የምናስብ። ሶስት ወር አንድ ቤት ተቀምጠናል። እንደ አጋጣሚ እኔ ጀምሪ በተባልኩኝ በሚቀጥለው ቀን ቢሮ ተዘጋ እና ቤት ሶስት ወር ተቀመጠ እና ምንም ነገር የለም። ብቻ ብዙ ነበር፣ ከባድ ነበር። በእሷ ነበር ነገሮች ከበር የሚደረጉት ማለት ነው። እና ግን ያም ሆኖ ቁጭ ብለን ድሪም እናደርግ ነበር፣ እንደዚህ እናደርጋለን፣ አሁን ሲከፈት ቢሮ እንደዚህ ሰርተን እንደዚህ ሰርተን ስል እኛ እኮ ገቢው ለቦሳችን ነው ለአሰሪያችን ነው። ግን በቃ ይሆን አንዳንዴ ይሆን አይዶን ነው አላውቅም። አላህ ራሱ ያገናኛል ይመስለኛል። በቃ አይዶ ነው እንጃ። አንዳንዴ አትገልጸውም፣ ብዙ ነገር አትገልጸውም። እና በቃ እንዲናረጋለን እንዲናረጋለን እንደዚህ እንሰራለን አምጥተን አሰልጥነን አስተምረን እንላለን። እና በቃ ነው የምናስገባቸው ምናምን ኢትዮጵያ ላሉ ኤጀንቶች፣ እስከ ስምንተኛ ክፍል የተማሩ ልጆች ከሆኑ ጥሩ ነው ምናምን። እዚህ መጥተው ደግሞ ታውቃለህ፣ ከገጠር ምናምን ሲመጡ ብዙ ችግር ያሳልፋሉ ባለማወቃቸው ማለት ነው። አስተምረን ነው በቃ ስራ የምናስገባው ምናምን። እንደሱ ነበረ። ብዙ ነገር እናወራለን፣ ስለ ወደፊት እናወራለን። እዚህ ሀገር ምን ቢሰራ እስቲል አሁን የሆነ ነገር እዚህ ሀገር እኮ እንዲህ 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 ብናረግ ውጤታማ እንሆናለን፣ እንደዚህ ቢሰራ
አንዳንዴ ብር ሳይኖርህ ሐሳብ ይኖርሃል አይደል? አንድ አይነት ነገር እናወራለን። እንዴው በቃ አይ ዶንት ኖ ስቲል እኔ አሁን ሳስብ ይገርመኛል። በቃ አሁን ምንም አልልም። በቃ ያላህ እጅ ነው፣ ምክንያት አለው ማለት ነው። እኛ ቤት የተለየ ነገር እኛ እዚህ ሰፈር ብትጠይቅ ማለት አንዳንድ ሰው እስኪገርመው ድረስ ነው። እህትም እንዳልሆን ማን ብዙ ሰው አያውቅም። እንዴት እሷ ክርስቲያን ሆነች ወይ ሙስሊም ሆነች ምናምን አይነት ጥያቄ ካስነሳ ምናልባት ነው እንጂ አንድ አይነት ነው የምንለብሰው፣ አንድ ቤት ነው የምንኖረው። ስንወጣ ማለት የሆነ ዳቦ ልንገዛ እኔ ብቻዬን ከሄድኩ የት አለች፣ የሆነ ቦታ ስንሄድ የት አለች። በዛ ደረጃ ነው እንትን ያልነው እና አንዳንዴ ፈጣሪም ያግዛል። እኛ አግዞን ነው ብዬ ነው የማስበው። እኛ በቃ አላውቅም። አንዳንዴ ሰውን እኮ ማመን ከባድ ይሆናል አንዳንዴ አይደል? በቃ እሷ በቃኝ የራሴን መስራት እፈልጋለሁ ስትል እኔም አብሬሽ እሰራለሁ ነበር ያልኳት እና አብረን ጀመርን፣ አብረን አለን እስካሁን። ብዙ ነገር እንደዚህ አሁን ሰው አንዳንዴ አብረነን በጣም ለማብራራት ይከብደናል። በነገራችን ላይ እንደ የሚታይ ነው። አንዳንዴ እናንተ ከወት እንዳልሆናችሁ ምናምን ነገር ሲሉ ዴኔ ላምጣላችሁ ላለው እንደዚህ እስከ ማለት ማለት ነው። እና ብዙ ሰው በቃ አሁን ያመነ ያለ ይመስለኛል። ለማብራራት ራሱ አንድ ላይ ነው የምትሰሩት ምንድን ናችሁ ምናምን አንድ አይነት እንደዚ አይነት ጥያቄ እና ግን ከፈጣሪ ሲሆን እምነቴን አክብራ ነው ማለት በቃ ሰላት የምሰግድበትን መስገጃ በጣም ከምልህ በላይ አክብራልኝ ነው። ቤት አንድ ላይ ነው የምንተኛው፣ አንድ ላይ ነው የምንበላው፣ አንድ ላይ ነው ማለት የኔ ቦርሳ፣ የኔ ብር፣ የእሷ ብር፣ የእሷ ምን የሚባል ነገር የለም። ያኔ ዲፕ ነው በቃ ማትለየው። ትጣላለህ፣ ትኮራረፋለህ፣ ግን ከዛ ያልፍ። ከዛ አልቅሰህ የሆነ ነገር ሆነህ ምናምን አውርተህ ምናምን ደግሞ ትፈተዋለህ እና አንዳንዴ ለሰው አሁን የሆነ ነገር እስኪ የሆነ ነገር የምትይዋለሽ ወይ ስትል እኔ ለእኔ እሷን ነው የሰጠኝ። እዚህ ሀገር ስኖር ነገሮች በቃ እኔ እንጃ እዚህ ጋር ይደርሳሉ ብለህ በማት በጣም በስፒድ በጣም በፍጥነት ነው ብዙ ነገሮች የሆኑት። በጣም እንዲህ ተርበን ውጭ አድረን ምናምን አናውቅም። ፈጣሪም ሰዎችንም ያዘጋጅልናል፣ ግን እንመካከራለን በጣም ብዙ ነገር። አይ የኔ ይቅር ተይው በቃ ነው ሁል ቀንም ከሁለታችንም ጋር እሷ አይ የኔን ተይውና ላንቺ ይሁን ነው የምትለው፣ እኔም ተይውና ላንቺ ይሁን ነው። እንደዚህ አይነት ላይፍ ነው የምንኖረው እና እኛ ፈጣሪ የሚረድተው ነው። አልሐምዱሊላ እሷ አንቺን ስለሰጠኝ አመሰግናለሁ ሁሌም። ቴንክ ሶ ማች። ለበጎ ነው ሁሉም ነገር። እና አታልቅሱ፣ አይዟችሁ፣ ይሄ አሁን የደስታችሁ ቀን ነው። እኔ እናንተ ውስጥ ምን እያየሁ መሰላችሁ? ኢትዮጵያን እያየሁ ነው። በቃ እኛ ያለችን ኢትዮጵያ እንደዚህ ናት አይደል? የምናውቃት ኢትዮጵያ በእምነት ሳንለያይ አይደል? በቃ ከኔ ይልቅ ላንቺ፣ ከኔ ይልቅ አንቺ ቅደሚ፣ ከኔ ይልቅ አንቺ ይመርብሽ፣ ከኔ ይልቅ ያንቺ ልጆች፣ ከኔ ይልቅ ያንቺ እምነት። አንቺም ልክ እንደዛ ውስጥ ይሄ ነው በቃ ትክክለኛ። እኛ ቤት ትመጣ በጣም ነው የሚገርመህ፣ በጣም ማለት ነው። ለመስገጃ ያላትን ክብር ብታይ ሰግድ ቲቪ ይቀነስልኛል ምናምን እና አንዳንዴ አልሐምዱሊላ እላለሁ። በቃ ምክንያት አለው እና አሁን በጣም በጣም ትልቅ ተስፋ ነው ያለኝ። ማለት ይሄ ነገር ከፈጣሪ ነው ማለት ነው። ማለት መጣላት ምናምን እንደ እህትና እህት አይነት ጸብ እንጣላለን እኮ እንጨቃጨቃለን እንኮራረፋ አንበላም፣ እሷም አትበላም። ትተኝ ላለመብላት አትበላም፣ ትራባለች፣ እኔም አልበላም። እንደሱ ነው የምናደርገው በዛ ደረጃ ማለት ነው። እና አሁን እርግጠኛ ነኝ ነገሮች ከአላህ ነው ብዬ ነው ማምነው። ማለት እኔ ሰው እንዲህ በዚህ ደረጃ ቀርቤ አላውቅም። ጓደኛ ኖሮኛ አያውቅም፣ ቢኖርም ጀስት ጓደኛ ነው እንጂ በዚህ ደረጃ ዲፕ ሆኖ አያውቅም። እና በቃ ያንተ ነው ማለት ነው። በቃ እርግጠኛ ነኝ ነው የምለው ሁልጊዜም። አሁን በጣም ትላልቅ ነገር ነው የምናወራው የምናስበው ምናምን እና በጣም ከምልህ በላይ ማለት አሁን ኦልሬዲ እንደ ባንዲራ ነው እዚህ ኤሪያ ላይ በተለይ ሁሉም ሰው ነው የሚያውቀን። እና ለበጎ ነው አልሐምዱሊላ። እኛ እንዲህ ሆኖ እንዲህ አድርጉ ምናምን ብዬ እኔ መምከር አልችልም። ለምን ብቻህን ሆነህ ልትወጣቸው ማችላቸው በጣም ብዙ ነገሮች አሉ ማለት ልምድም ብዙ ነገር አይደል? ግን በቃ ሁለት ስትሆን ደግሞ ልነግርህ አልችልም። በጣም ሲምፕል ነው የሚሆነው። ቁጭ ብለን አውርተን የሆነ ነገር በቃ አይዞሽ ተይው ምናምን ተባብለን
ናምን በቃ ጻቡን ቢሆን አንታንዴ ናፍቃል አይደል? በሚገርም ሁኔታ ጻቡ እንኳን እንዴት ነው ፍቅር ይጨምራል። ቀጥሎ የሚመጣው ነገር በቃ ቀጥለ አውርተ እንዴ ነው እኮ እንደዚህ ያላሰብኩትም ነበር ምናምን የምትባባለው ነገር ይመጣልና እኔ እንዲህ ሆኖ እንዲህ አድርጎ አይደለም ግን ንጹህ ሆኖ ብቻ ነው የምለው። ንጹህ ሆኖ ብቻ ነው የምለው። እኔ ካልኩሌሽን የለኝም እንትናንትን ስለሆነች እንትን ስላልሆነች ምናምን ካልኩሌሽን እሷም ጋር እኔም ጋር የለም። ማናችንም ጋር እንትኗን አይቼ ነው እንትኔን አይታ ነው የምንለው ነገር የለም። በሰዓቱ ስንወጣ 500 ድራም ነው የነበረ የእሷ ነው እሱ የኔ አልነበረ። እሱንም ሰው ቤት ሆነን ጨረስ ነው። ከዛ በነገሮች ነው እዚህ ጋር የተደረሰው። እና አንዳንዴ እኔ አልሐምዱሊላህ በጣም ደስ ይላል። እውነት ለመናገር በእውነት እኔ የነበረችንን ኢትዮጵያን አሳያችሁኝ እና ደግሞ መመኛትን ኢትዮጵያ ምናልባት አሁን ላይ የምንሰማቸው እንደዚህ አለመከባበሮች፣ አለመተማመኖች ነገሮች በስተዋል አይደል? እነዚህ ነገሮች እንደሚጠፉ ነው ያየሁት እኔ እውነት ለመናገር እና ህልም አለኝ የእውነት እኔ በጣም ብዙዎች ይሄን ያደርጋሉ። በጣም ብዙዎች በእርግጠኝነት ከዚህ በኋላ ይሄን ያደርጋሉ። ስለዚህ ቤት ስናስብ ስናወራ አቢሲኒያ ነበር ስሙን ያልነው መጀመሪያ እና አልሰጥም አሉን። እንትኑን አፕላይ አድርገን ሪጀክት ሆነ። የድሮ የኢትዮጵያ ስም ስለሆነ ስም አንሰጥም፣ የሀገር ስም ሀገራችን ላይ የንግድ ቤት ስም መሆን አይችልም ብለው ሪጀክት አደረጉት እና ነው የተቀየረው። እና በቃ ያኔ እያንዳንዱ ነገር እዚህ ጋር አሁን ይሄኛው እንደዚህ ቢሆን ማንም ሰው ዲዛይን አልሰራልንም፣ ኢንቴሪየር ዲዛይን አንድም ሰው አልሰራልንም። እንዲህ ቢሆን እንደዚህ ብናደርግ እዚህ ጋር እንደዚህ አንቺ ያው እዚህ ጋር እንደዚህ ቢሆን እኮ ያምራል። እያንዳንዱ ሁለት ስትሆን በጣም ሲምፕል በጣም ቀላል ነው ብዙ ነገር እና እኔ እንዲሁኑ እንደዛው ነው አልልም። እኔ የምለው ንጹህ ሆኑ ብቻ ነው። እያለቀሽ ነበር እሷ ስታወራ ምን ትዝ ብሎሽ ነው? ያን ያው ወደኋላ ስትመለስ ብዙ ነገር ትዝ ይልሃል እና ማውራት አልችልም። ስለዛ ነገር ሳስብ ያኔ በቃ ማውራት አልችልም። እዚህ ጋር ለመድረሴ እሷ ከጎኔ ስላለች ነው። ምናልባትም በዛ አጋጣሚ እዚህም ላልኖር ይችል ነበረ፣ ኢትዮጵያም ሊሄድ ይችል ነበረ። ግን እሷ ከጎኔ ስላለች ምንም ባይኖረን እምነት ነበረን። ሁላችንም በየእምነታችን እንጸልያለን፣ ጾም ጸሎት እንይዛለን። በቃ እኛ ቤት በጣም ነበረ ጾም ጸሎት የምንጸልየው። እሷም ትሰግዳለች፣ እኔም ጸልያለሁ። እግዚአብሔር ደግሞ ያኔ በቃ የንጹህ ልባችን ስለሚያይ ሁሉን ነገር አርግቶልናል። ምንም የጎደለብን ነገር የለም። በቃ ይሄ ይሁንልን ብለን ጠይቀንም ምንም ያጎደለብን ነገር የለም። ላይሰንስ ነው፣ እንደ ሰው መንዳት ነው፣ በቃ ሁሉ ነገር መኪና ነው። ምንም ገኒስ በአጭር ጊዜ ውስጥ ሰጥቶ አሳይቶናል። ግን ከዛ ቤት ስንወጣ 500 ድርሃም ነበረች። እሷም ሰው ቤት ተቀምጠን አለቀች። ግን ተስፋ ነበረን፣ በፈጣሪ ላይ በጣም ተስፋ ነበረን። በቃ የሆን ነገር ፈልገን እንኳን ስናቅድ አሁን በዚህን ጊዜ ይሄ ነገር እንዲሆን ብለን እናቅዳለን። ግን ብር የለንም። እምነት ስላለን ብቻ ስለምናምን ያ ነገር ሆኖልን ነው የምናየው። እና ያኔ በቃ በሁለታችን መሀል ያለው ማለት በፈጣሪ ላይ ያለን እምነት በጣም ታላቅ ነው። ያቺ 500 ድራም ያቺ 500 ድራም ኦልሬዲ እዛው አለቀች። እሺ፣ ከዛ ወጣን። እኔ ከዛ ቤት ስወጣ የሆነ ልጅ ሰጥቼው ያልከፈለኝ ሰው ነበረ። ግዴታ ስወጣ ሂሳብ ዘግቼ መውጣት ነበረብኝ። ከተሰጠኝ ደሞዝ ላይ ከፍዬ እሱ ደግሞ በሚቀጥለው ብዙ ጊዜ አረቦች ያኔ መጨረሻ ወር ላይ መክፈል የሚፈልጉት እና በሚቀጥለው ወር ሰጥሻለሁ አለኝ። ከዛን ያለኝ ከፍዬ ነው የወጣሁት። 500 ብር ይዘን የወጣ ነው። እኔ አርብ ወጣሁ፣ አንቺ ሰኞ ወጣች፣ እሷ ጓደኛችን ደግሞ ሮብ ወጣች። ሶስታችንም ተከታትለን አንድ ቤት ነው ያኔ ሰው ጋር ነው ያለ ነው። ከዛን በቃ በእምነት ሰውየው ብሩን እንደሚሰጠን አምነን ከዛ እንደዚህ ያለን እቃ ብንገዛ ያኔ ቤት ብንከራይ ባዶ ቤት ተከራይተን እቃ ብናሟላ ብዙ ብር ያስፈልጋል እና ለፈጣሪ እቃ ያለው ቤት ቢያዘጋጅልን ብለን ከሊፍት እየወረድን ነው ያወራ ነው። ወዲያው በቃ ያው የተቀመጥንበት ሰውዬ እቃ ያለው ቤት አልጋ ሁሉ ነገር ያለበት ቤት አግኝቼላቸዋለሁ፣ ስቱዲዮ ነው አግኝቼላቸዋለሁ አለ። እየተከራየ ነው 1500 ነው ሰውየው 3000 ብር ሰጠን። 1500 ብር ተከራየን። ቤታችን ውስጥ ብትገባ በቃ እቃ ያኔ በቃ ለነገ እንዲህ ብር እናስቀምጣለን ብለን የምንለው ነገር የለም። የሚያስፈልገንን ነገር እንገዛለን ስለምናምን ምንም የጎደለብን ነገር የለም። በቃ ያለችንን የሆን ነገር አድርግተን በቃ
በዚህ ጊዜ እንደዚህ ሆነልናል ብለን ስለምናምን እዛብርም ደሞ አራሳፈረን በህይወታችን ታላቁን ነገር ያኔ ከኛ የሆነ ነገር የለም ፈጣሪ ስለረዳን ነው በእኛ ቀን በእኛ ጉልበት ምናምን ነገር ቢሆን ከዛ በላይ እኔ ፈርቻለሁ እዛው አራት አመት ሰርቻለሁ እንደ ብልጥ እንደመሆን ቢሆን ኖሮ ያንን ብር ይመጣት ይችላል ነበር ግን ፈጣሪ በባዶ መስራት እንደሚችልና እሱን ብቻ መታመን እንዳለብን ያሳየን በጣም ነው ደስ የምትሉት የውነት ለብዙዎች ትምህርት ትሆናላችሁ አብሮ መስራት እንደሚቻል ይኸውላችሁ አሁን ብዙ ጊዜ ያልተለመደው ይሄ ነው አይደል አብረን እንበላለን እንጂ አብረን መስራት ይቸግረናል ይባላል ብዙ ጊዜ አብሮ ለመብላት አብሮ ለመዝናናት በጣም ቅርቦች ነን አብዛኞቻችንና እንደዚህ ግን አብሮ ለመስራት በጣም ወጣውረድን አብሮ ለመካፈል መወሰን ያስፈልጋል አይደል ቁርጠኛ መሆን ያስፈልጋልና ያ ጥንካሬያችሁ ያ አስተሳሰባችሁ ብዙዎች ጋር ደርሶ እንግዲህ ብዙዎችን ይለውጣል ብዬ አስባለሁ እንግዲህ ይሄ ሬስቶራንት አጅማን ነው ያለው ያው ከዱባይ ቅርብ ነው በጣም ሞስትና አልባት ሰዎች ቢመጡ አሁን ከዱባይም ከአቡዳቢም ለረፍትም በዚህም ሊያልፉም ይችላሉና የበለጠ እናንተ ቦታውን ስለምታውቁት የቱ ጋር ነው የቱ ጋር ብሎ መምጣት ይችላል አንድ ሰው አጅማን ነው አጅማን ቡስታን አልቡስታን መዲና ፖሊስ ስቴሽን ከፍለፍታችን አለ ፖሊስ ስቴሽን ያኔ በደንብ ታዋቂ ፖሊስ ስቴሽን የትኛውም የታክሲ ሹፌር መዲና ፖሊስ ስቴሽን ይችላል አመጣል ይሄኛው ፍለፍታችን ያለው ቢልዲንግ ደግሞ አጅማን ኤክስ ቢልዲንግ ይባላል የገቨርንመንት ቢልዲንግ ነው እና እንደዛ ነው ያለ ነው ዲና ያለ ነው አርሂቡ ካፍቴሪያ ይባላል ዛሬ ጀምረናል ኢንሻአላህ በቅርቡ ደግሞ ብራንች ይኖረናል ቀጣይ ቅዳችሁስ እንደው ምንድነው እዚህ ላይ ተረጋግቶ መስራቱ ነው ወይስ ሌላ ሐሳብ አላችሁ? እኛ በጣም ብዙ ሐሳብ ነው ያለን። በጣም ብዙ ኢትዮጵያ መጀመር ምን ፈልገው ነገር አለ። ይሄኛው ደግሞ ብራንች ቅርንጫፍ መክፈት እንፈልጋለን። ያው እዚ እንደ ለምድ እንደመውሰድ እንደማየት እና ቤቷም ያው አነስ ያለች ነች ነው እንጂ የተሻለ ነገር እናስባለን። በቅርቡ ተለቀለ ቤት ኢንሻአላህ አስበናል ኢትዮጵያም ደግሞ ትልቅ ነገር በጣም ትልልቅ ህልም ነው ያለው ወይ ስናወራ ብታይ በጣም ብዙ ነው የምናወራው በጣም ብዙ ግን ይሆናል በሚገርም ሁኔታ ሳካላችኋል ምንም አልተጠራጠረ እዛ ጅኛው ቤት ሆነን ስናወራ ሰው ቤት ማለት ነውና አንቺ አሁን ወጥተን የራሳችን ቤት ኖሮን አሁን ምን እንልሆን ምናምን ነገር እንላለንና በቃ ይኖረናል እና ምን ነበር በቃ አይዶን ነው እንዴት ነው ብትለኝ ማላብራራው ስሜት አሁን ልነግርህ አልችልም ግን በቃ እናምናለን በጣም እናምናለን እና ትልቅ ነገር ነው እናስበው በጣም ትልቅ አሁን ይሄን ብራንች ማድረግ እናስባለን ኢትዮጵያም መስራት እንፈልጋለን ኢንሻአላህ በጣም ብዙ ሐሳብ ነው ያለን ደስ ይለኛል ይሳካል በእርግጠኝነት ይሳካላችኋል ምክንያቱም እንግዲህ ምታምኑት አምላክም ሁለታችሁ በየእምነታችሁ ጸሎታችሁ ዋጋ ይኖራል ብያስባለሁ። እዚህ አጋጣሚ አንድ ነገር ልንገርህ አሊክስና እንጸልያለን እናምን ያለችው አንድ ነገር አስተውሽኝ በቃ በቃንና ሰው ቤት በቃንና እሷ በቃት ማለት በቃ በቃት መስራት አልፈለገችም ነበርና በዛን ታይም ወጣለው አለች በቃ ወጣለው አለች አይዞሽ እኔም ወጣለው አብረሽ አልኳት እኔ ኦልሞስት ተነጋግሬ ነገ ስራ ልጀምር ስል ቢሮ ተዘጋ እና ቤት ነው ተቀመጥኩት ኦኬ 3 ወር ተቀምጠናል ብዙ ነገር ተዋውቀናል እና 3 ወር ትንሽ ነው ግን እኛ በጣም ብዙ ነገር አውርተናል እና ችግር የለውም በቃ አብረሽ ሆናለሁ አብረን እንሆናለን እናም ነገር ብያታለሁና ግን እኔ ምንሽ አሁን እንዴት ነው ምነግራት እንዴት ነው መውጣው እናም ነገር ትላለች ወልቃ እና በቃ አይ ዶንት ኖ በጣም በጣም ይጨንቅ ነበር ማለት አንዳንዴ ሰው ዝም ብሎ የኖርክ ነው ምንም ይድረስብህ ምንም ይድረስብህ ግን እንዲ ፌስ ቱ ፌስ መጋፈጥ አንችልም ነበር በሰዓቱ እዚህ ሀገር ደግሞ ምን አለ መሰለህ ሰው ጋር ስትሰራ ፓስፖርትህ እዛ ሰው ጋር ነው የሚሆነው ቪዛ በዛ ሰው ስም ነው የሚሆነው ላይፍ ሊበላሽ ይችላል ወረቀትህ እንዲያበላሹብህ ይችላሉ በጣም ብዙ ነገር ነው ሊሆንም ይችላል እና ቀድመህ ትፈራለህ ሲጀመር እንደዛ አይነት ሰው እንኳን ባይሆን ደሞ መልካም ሰው ሆኖ እንኳን መውጣት ፈልገ ደሞ መልካምነቱ ይዛሃል ሁለቱም ነገር መጥፎም በዛኛው ሳይድ ቢሆን አዎ መልካምነቱ ያኛ መጥፎም ቢሆን ለመንገር ቢጎዳኝ ይችላል ያኛ ደሞ መልካም ሰውም ቢሆን እንዴት ልንገረው
የሚባል ነገር አለና እና ላቅልሽም ብቻ ግን በቃ የሆነ ነገር እናደርጋለንና እንላለን። ኦሬዲ አውርተን ወስነናል ተነጋግረናል ልንወጣን ፈልጋለን። ግን እኮ ምንም የለንም ሐሳብ ብቻ ነው ሚሊየን ሐሳብ ነው ያለን። በሰዓቱ የነበራትን ብር እዛ 3 ወር ተቀምጠን በልተናል በቃ ጨርሰናል። የሚገዛ ነገር የሚደረግ ነገር አድርገንበታል። እና ያኔ የዛን ታይም ነበራት መውጣት ይችል ነበር ያኔ እንግዲህ ነበራት እጇ ላይ ብር። ግን ያንን ብር እዛው ተቀምጠን ሰው ቤት ነን ግን የራሷን ብር ጨረሰች። አሁን በዛ ምክንያት በቃ መውጣት ፈልጋለሁ ምናምን አለች። እሺ ተባለ። ግን እንዴት እናገር ወይኔ በጣም ይጨንቅ ነበር በጣም ተጨንቀን። እስኪ በቃ ጾም ጸሎት ምናምን ነገር እንያዛለች ማለት ነው። እሺ እኔም ጾማለሁ ዱዓ አደርጋለሁ አንቺም ጸልይ ከመቼ ጀምሮ 3 ቀን ብቻ የሆነ ቀን 3 ቀን አይደል ተባለና ጀመረን ማለት ነው። የመጀመሪያው ቀን ጾምን የሁለተኛው ቀን ወጣሽ አይደል ወጣሽ ነገሩ በራሱ ገፍቶ መጣና ታምናለህ በራሱ ጊዜ የሁለተኛው ጾም ቀን ይመስለኛል የሁለተኛው ቀን አይደል የመጀመሪያው ቀን ጾምን ሁለተኛው ቀን ላይ በቃ ነገሮች በራሳቸው መጡ። ምን እንድትወጣ በቃ እንድትናገር ሆነ ማለት በቃ በጣም እንደዛ ስናወጣ ስናወርድ ስንጨነቅ እንዴት ብለን እንገራት እንዴት እናደርግ ወዴት እናደርግ ስንል የነበረውን አንዳንዴ የዋህ ሆነ ስታምን ይሄ ነው እኔ አሁን የገባኝ ሞኝ መሆን ልክ ነው ብዬ ነው አስበው። አሁን ሞኝ መሆን በቃ የዋህ መሆን በቃ አሁን ምን አለበት አሁን እንደው ይሄ ፀሐይ ቀርቶ ዝንብ ቢል ምናምን አይነት የዋህነት በቃ ፈጣሪ ላይ ብቻ ድግፍ የምትልበት የዋህነት እምነት እሱ ነው ልክ ብዬ ማምነው። እና የሁለተኛው ቀን የምትወጣበት አጋጣሚ በራሱ ጊዜ ነገሮች ተፈጠሩ። በቃ ከዛ ያላትን ፋይል አስረከበች ወጣች። ከዛ እኔም ሴታፔን አመቻችቼ ጸብ ምንም አይነት ነገር ሳይፈጠር በቃ ብዬ ተከተልኩ ማለት ነው። እና በጣም ነው ብዙ ነገር አምነን እንትን እናደርጋለን ደግሞ ይሆንልናል። በጣም ብዙ ነገር አይተናል እንዴ እንጾም ምናምን ብለን እኔ እንጃ ምናልባት የዋህ ሆነን ሞኝ ሆነን ስለምናረገው ይመስለኛል። አረ እናንተ ልጆች አይ ለነገሩ እኔ ተሰብሰብሽ እኔ አንቺ እንኳን ለዳይት ነው መሰል የምትጾም እስክባል ድረስ ማለት ነው። እና በቃ በደንብ እንጾማለን ዱዓ እናደርጋለን እሷም ጸልያለች እኔም ሰግዳለሁ። በቃ ዲፕ ማለት ነው ማለት እንዲህ። እና ዙሪያችን ደግሞ ሰርክላችን በጣም ጠባብ ነው። እንወጣለን ጠዋት አብረን አብረን እንገባለን አብረን ቤት ነን አብረን ውጭ ነን ኤኒ ታይም ኤኒ ቦታ ውጭ አንድ ላይ ነው ያለ ነው። እና እሱን ነገር ይሆናል በአላህ ፍቃድ። ማመናችንም ያንን አጋጣሚ ያነሳውልህ ጸሎት ምናምን ስላለች የምር በአይናችን ያይ እንዴ በሁለተኛው ቀን ብለን እስኪገርመን ለእኛ እንኳን የተመለሰልን ጊዜ ነበር። እና እንግዲህ በጣም የሚጣፍጥ ምግብ ነው ያበላችሁን ዛሬ። እንዴት ነው ግብአቶቹን ከዛ ያስመጣችሁ ነው? እዚህ ነው እንጀራውንም ምኑንም ሁሉንም ከኢትዮጵያ ነው የሚመጣው እንጀራው ከዛ ነው። አሁን ኦልሞስት ሁሉም ነገር ከዛ ነው የሚመጣው። አዎ እንጀራ ከዛ ነው የሚመጣው። ሽሮ በርበሬ ከዛ ነው የሚመጣው ጀስት ሽንኩርት ምናምን አትክልት ግብአት ካልሆነ ሌላው ነገር ሁሉ ከዛ ነው ከኢትዮጵያ ነው የሚመጣው። በጣም ደስ ይላል። እንግዲህ ምናልባት ወደፊት ደግሞ ሰፋ ስታደርጉት አይ ቲንክ አንዱም ስራችሁ የሚሆነው ብዬ የማስበው እኔ ምጣድ ምናምን ጭነው ሲመጣ ያለው እንግዲህ ምን ያደርጉት። እኛ ራሱ ሞክረን ነበር ምጣድ ምጣድ አስመጥተን ሁሉ ለምን እንጀራ አንጋግርም መጋገር ማለት ከማስመጣት እዚሁ ጋር መጋገር ለምንድን ነው ያልቻል። ጤፍ አስመጥተን ስንሞክር ውሃው አይ ቲንክ ውሃው አይሆንም መሰለኝ። በጣም በብዙ በሃይላንድ ውሃ ሞከርን፣ አፍልተን ሞከርን፣ አቀዝቅዘን ሞከርን፣ በጤፍ ሞክ በጣም ብዙ ሞክረን አልሆነም እንጂ እኛም ቆይቷል ግን የዚህ ሀገር ውሃ ለኛ እንጂ ለኛ ጤፍ አይደለም። ለኛ ጤፍ አይሆነ በጣም ነው የሚገርመው። እንግዲህ ጤፍን በፓንኬክ በዋፍል እዚህ ቤት ይገኛል የፈለገ መጥቶ ምን አለ ሌላ እንግዲህ በጣም ብዙ ነው። ዶሮ በላን ምንም ያል ምን አለ ብዙ ነው። አገልግላለን ዶሮ አለን፣ ቡላ ለፈለገ፣ ቅንጬ ለፈለገ፣ ጨጨብሳ የጤፍ ዋፍል የጤፍ ፓንኬክ የጤፍ ፓንኬክ አረቦችም እንዲለምዱት ሌላውም ዜጋ እንዲጠቀመው በሚል የጤፍ ፓንኬክ የጤፍ ዋፍል እንሰራለን። ኦሪጂናል ከኢትዮጵያ የመጣ ማር ነው የምንጠቀመው። እንግዲህ እነኚህ ምግቦች አሉ። አገልግል የጾምም የፍስክም አለን፣ ዶሮ ወጣለን እና እንደዛ ነው። እኛ ጋር ያሉት ምግቦች እነዚህ ናቸው። ኬኔቱ እንሰራለን። ኬኔቱ በጣም ኬኔቱ አለን እያየሁት ነበርና
ጠጣሁት እኔማ ውሃ ገብስ ማር ብርቱካን ይገባበት እና ሱም እዚህ ሀገር ሙቀት ነው እና ኬኒቶ የራሳችንም ነው እና ስናስረዳ ኢትዮጵያን ሶፍት ድሪንክ እንላለን ስናስረዳ ስናብራራ ምንድን ነው ሲለው ኢትዮጵያን ሶፍት ድሪንክ እንላለን እና ያው የኛ ነው በጣም ደስ ይላል እንደው በመጨረሻ ከመሰናባበታችን በፊት ናልባት መልእክት ካላችሁ ኢትዮጵያ ላሉ ወዳጆቻችሁ ዘመዶቻችሁ እዚህም ላሉ ሊሆን ይችላል ፈልጋችሁት መልእክት ተራ በተራ ማስተላለፍ ትችላላችሁ ኢትዮጵያ ላሉት እንግዲህ እድሜና ጤና ይስጣቸው ሁለት ልጆች አሉኝ እናቴ ጋር ናቸው ያው አልሐምዱሊላህ ለሁሉም ነገር አልሐምዱሊላህ ነው እኔ ማለት የምፈልገው ሁሉም ነገር በመክንያት ነው የሚሆነው ልጆቼ እህቶቼ ናቸው እናቴ ብቻ ሰደገቻቸው እና አልሐምዱሊላህ እናቴ ስላለች እኔ እዚህ ያለው እሷ ላይ ኃላፊነቱን ጥዬ እኔ እዚህ ያለውኝና አልሐምዱሊላህ እሷ ስላለች እኔ እዚህ ነኝ ልጆቼ ምንም ሳላስብ እኔን ባሳደገችበት እኔን እዚህ አድርሳለችና በቃ በጣም በተረጋጋ መንፈስ ውስጥ እኔ ስራዬን እንድሰራ ስላደረገችኝ እናቴን ማመስገን ነው የምፈልገው ትኖርልኝ ረጅም እድሜና ጤና ይስጣት በጣም ነው የምወዳት ልጆቼንም እንደዛ በጣም ነው የምወዳቸው ሁላችሁም ቤተሰቦቼ ኑሩልኝ ረጅም እድሜና ጤና ለሁላችንም ይስጠን ያሰባስበን ማለት ፈልጋለሁ ኢትዮጵያን ሰላም ያድርግልን ከሚሰማው ከሚወራው ነገር ሁሉ ርቆ ነው በቃ የድሮዋን መናቃትን ኢትዮጵያ እኔ ደሴ ነው ተወልጄ ያደኩትና ሌላው ነገር ለኔ ሩቅ ነው በቃ መድኃኒዓለም አባ መምሬ ሻሃደም እንደሱ ነው የኖርኩትና ይሄኛውን እንትን አላቀውም እና እንደዛ ሲሆን ከምንም አይነት ሶሻል ሚዲያ ነው መራቅን የምመርጠው ምክንያቱም እኔ እንጃ አይምስ አንዳንዴ ውሸት እስኪመስለኝ ድረስ ነው ነገሩ በጣም ቱማች ሆነና አይ ይሄ ጨምረው ነው ያወሩት ብዬ እስካባስብ ድረስ ነው መቀበል ስለማልችል ማለት ነውና ኢትዮጵያን ሰላም ያድርግልን አሜን ሰላም ሰላም ሁኑልን ሁላችሁም ሰላም ሁኑ ያለንበትንም ሀገር እናመሰግናችኋለን እንወዳችኋለን አንተ ህጋቸውን በስትክክል የነሱን ህግ ተከትለስ ከት ድረስ ማንም አይነካ ማንም አረብ የሆነ ልክ ያልሆነ ነገር ቢሰራና አንተ ልክ ብትሆን የፈለክበት ትሄዳለህ ማለት ተነጋግረህ ነገሮችን እንትን ማድረግ ትችላለህ እና አገሩ ስለሆነ ምናም ብለ ወደ ኋላ የምትለው ነገር የለም እና እናመሰግናቸዋለን እነሱ ነው አልሐምዱሊላህ ለሁሉ አንቺ ቡናውን ቀጭ አንቺ ደግሞ መልእክት ስጋሚ እንዳላቀዘቅ አንቺ እኔማ መልእክት ማስተላለፍ ፈልጋው መጀመሪያ እዚህ ላለ ሰው እዚህ ላለ ሰው ማመስገን እንፈልጋው ያኔ ብዙ ሰው አለ በዚህ በደረስነው ነገር ከጎናችን ያለ የሚያግዘን ሰው በሚያስፈልገን ጊዜ ሰው የሆነ ሰው አለ ስሙ መጥራት ያኔ ትክክል ባይሆንም እና እናመሰግናለን አዎ እዚህ ደርሰናል ከዚህ በላይም ደሞ ደርሰን እናሳያለን እናኩራለን ኢትዮጵያ ላሉት ደሞ ለእናቴ ለወንድሜ ለእህቴ እናቴ በጣም ነው የምወድሽ እስከዛሬ ድረስ ያኔ መጥቼ ባላለ ያኔ ስላላየሁሽ በጣም ይቅርታ ታውቂያለሽ ይሄን አንዱ ስለ አንዱን አንዱ ሳስተካከል ነው አሁን ግን በቅርብ መጥቼ እንደማይሽ ቃል ገባልሻለሁ እህቴንም ወንድሜንም ወዳቸዋለሁ ሀገራችንን ሰላም ያርግልን እናንተንም በጣም ነው እናመሰግናለን እኛም በጣም እናመሰግናለን እግዚአብሔር ከእናንተ ጋር ይሁን ያበርታችሁ ያጠንክራችሁ በጣም እናመሰግናለን እንግዲህ ተመልካቾች በጣም ደስ በሚል ሁኔታ ዛሬ ለመጀመሪያ ጊዜ ኢዮሃ ሚዲያ በተገኘበት አጅማን ላይ ኢትዮጵያዊን ሬስቶራንት እነዚህ ጠንካራ እህቶች በይፋ ከፍተዋል ማለት ነው ኑ ተዝናኑ ኢትዮጵያዊ የሆኑ ነገሮችን እዚህ ማግኘት ትችላላችሁ እንኳን ደስ አላችሁ እናመሰግናለን